ንግግር ለሚቆራረጥባችሁ ሰዎች መፍትሄው ብቸኛ መፍትሄው ይሄ ነው። ዛሬ በመነግራችሁ መንገድ በደንብ ከተከታተላችሁና ፕራክቲስ ካደረጋችሁበት for real ተከታታይነት ያለው ንግግር በደንብ ማድረግ ትችላላችሁ። የብዙ ሰዎች ክፍተት አረፍተ ነገር አያይዞ ረጅም ሰዓት ማውራት ነው። ምን ማለቴ ነው? ዲያሎግ ኮንቨርሴሽን ላይ በጣም ቀላል ነው። አይቸገሩም። እንዲህ በቀላሉ ከሰዎች ጋር ቀለል ያለ ንግግር ዲያሎግ ምንለው ኮንቨርሴሽን አፕሮች ያለው አለ አይደል? አንዳንድ ስንመላለስ ልክ በዛ መንገድ ማውራት እኔም አልቸገርም፣ ብዙ ሰው አልቸገርም ነው የሚለው። በጣም አሪፍ። ታዲያ ክፍተቱ ምንድነው? አንድ ጥያቄ ስንጠየቅ በምክንያት አብራርተን በደንብ ሐሳባችን መግለጽ ያለ መቻል ችግር ነው። ይሄ ደግሞ ባንዴ አይደለም እንዲህ የሚመጣ በተከታታይነት ልክ ብሎኬት ስትደረድሩ ቤት ለመጨረስ ከላይ እየጨመራችሁበት ነው የምትሄዱ አይደለም? ልክ እናንተም ሐሳባችሁን እንደዛ እየጨመራችሁ ለመሄድ የሚያስችሉ መሰረታዊ ቴክኒኮችን በማወቅ ንግግራችሁን በደንብ ማሻሻል ትችላላችሁ። ስለዚህ በዛሬው ቪዲዮ ይጠቅማችኋል ያልኩትን አንድ ትምህርት አስተምራችኋለሁ። በእርግጠኝነት ንግግራችሁን የሆነ ስቴፕ እንደሚያሻግረው ተስፋ አደርጋለሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ ነባር ከሆናችሁ ደግሞ በኮሜንት ሴክሽን ላይ ገንቢ ሐሳብ በመስጠት አብረን እንቆያለን። ታንክ ዩ። ሰላም፣ እንዴት ናችሁ? ገሬ ይባላለሁ። እንግሊዝኛ ቋንቋ ላለፉት 14 ዓመት በማስተማር አዲስ አበባ፣ በአዳማና በባህር ዳር ልዩ ስልጠናዎችን በመስጠት ቆይተናል። አሁን ደግሞ አሜሪካን ሀገር፣ ካናዳ፣ እንግሊዝ፣ እስራኤልና ዱባይ እንዲሁም ሌሎች ቀሪ የዓለማችን ክፍሎች ላይ በኦንላይን የፐርሰናል በግል ክላስና እንዲሁም ደግሞ በግሩፕ ለተማሪዎች እየሰጠን ያለነውን ስልጠና ወደ ሀገራችን በማምጣት ልዩ ስልጠና ባላችሁበት ቦታ ከየትኛውም ጫፍ የሀገራችን ክፍል ላይ ሆናችሁ እኛ ጋር ስልጠና እንድትወስዱ እድሉን አመቻችተናል። ለጀማሪዎች፣ ለመካከለኛና ለአዋቂዎች የሚባል የተለያየ የተከፋፈለ የስልጠና መርሃ ግብር ነው ያዘጋጀንላችሁ። እንግሊዝኛ ቋንቋ ላይ የቃላት እጥረት፣ አረፍተ ነገር አያይዞ የማውራት በራስ የመተማመን ስሜትና ፕሮናንሲዬሽን ላይ ክፍተት ካለባችሁ ይህ አይነት ስልጠና በእርግጠኝነት አንድ ስቴፕ እንደሚያሻግራችሁ ተስፋ እናደርጋለን። ደግሞም እንዳትጨነቁ፣ ክፍያው እጅግ በጣም ኪስ የማይጎዳ ርካሽ የሚባል ክፍያ ነው። እሱን ለማግኘት እንግዲህ ስክሪኑ ላይ በምትመለከቱት ስልክ ቁጥር ገሬ ብላችሁ ብትደውሉ ወይንም ደግሞ ጸሐፊዎቻችን ብታገኙ ሙሉ መረጃ ማግኘት ትችላላችሁ። አሁኑኑ ደውሉልን። ምዝገባው አሁን ይጀምራል። በአዲስ ዓመት 2018ን ልዩ የእንግሊዝኛ ቋንቋ ብቃት ደረጃ ላይ ለመድረስ ወደ ዳላስ የቋንቋዎች ማሰልጠኛ ተቋም ጎራ በአካል ማለት ትችላላችሁ። አዲስ አበባ ዋናው ቅርንጫፋችን መገናኛ ከደራርቱ ህንፃ አጠገብ ሲቲ ሞል 4ኛ ፎቅ እንገኛለን። ብቃት ላለው ስልጠና እንዲሁም ደግሞ በራስ መተማመን ለሚደረግ ከፍተኛ የሆነ የእንግሊዝኛ ቋንቋ መሻሻል ሂደት ዳላስ ዋስትናውን ይሰጣቸዋል። ዛሬ ስለ ምርጫ እስኪ እናውራ። ምርጫ ከሁለት ካሉ አማራጭ ነገሮች መካከል ይሄኛውን እመርጣለሁ፣ ይሄኛው ለኔ ይሻለኛል፣ ይሄን ባደርግ ይሻላል፣ አይ ይሄኛው ለኔ የተሻለ ነው የምትሉትን ሐሳብ ስትገልጹ በእንግሊዝኛ ቋንቋ አማራጭ ኤክስፕሬሽኖችን እሰጣችኋለሁ። ከዛስ ደግሞ እንዴት ነው ታዲያ አረፍተ ነገሩ የምናረዝመው የሚለውን አብረን የምናወራ ነው የሚሆነው። ኦኬ ሶ የመጀመሪያው prefer የሚል ቃል እንወስዳለን። prefer ካሁን በፊት ይህን ቃል ነግሬያችኋለሁ በመጀመሪያው ቪዲዮ ላይ። ሶ prefer የሚለውን I prefer coffee to tea እዚህ ጋር እንድትለዩልኝ የምፈልገው prefer የሚል ቃል ካለ ለመምረጥ ዛን አንልም። እንደ አማራጭ ስንወስደው this is bigger than this one, this is more important than this one እያለ እንደምንገልጸው አይደለም እያልኳችሁ ያለው። prefer የሚል ቃል ካለ to ብለን ነው የምንወስደው። I prefer coffee to tea ከሻይ ይልቅ ቡና መርጣለሁ እያልኩ ነው። የምመርጠውን ነገር መጀመሪያ መተዋለሁ። I prefer apple to banana ካል ከባናና ይልቅ አፕል እመርጣለሁ ነው እያልኩ የገለጽኩ ያለው። I prefer apple to banana እያልኩ መግለጽ እችላለሁ። ሶ ሌላኛው አማራጭ ደግሞ I would rather stay home than go out። አሁን ተመልከቱ፣ I would rather የሚል ቃል ደግሞ አለ። I would rather አማራጭ ነው። I prefer ማለት እመርጣለሁ እያልን ነው። ያ ማለት በሌላ አገላለጽ I would rather እንደማለት ነው። I would rather ብላችሁ መግለጽ ትችላላችሁ። አማራጭ ነው። I prefer coffee, I would rather drink coffee ካል ቡና ብጠጣ ይሻለኛል። ሶ prefer እና would rather ተመሳሳይ ትርጉም ነው ያላችሁ እዚህ ጋር። ሶስተኛው አማራጭ I tend ምለው ማቀድ መፈለግ ምናምን የሚለውን ይገልጻል። I tend to sleep right now አይ ብተኛ ይሻለኛል አሁን መተኛትን ነው የመረጥኩ እያልኩ እየገለጽኩ ነው። I tend to sleep or I tend to take a shower በወስድ ይሻለኛል። ስለዚህ እዚህ ጋር prefer ወይንም would rather ወይንም ደግሞ tend የሚለውን ቃል በመጠቀም ምርጫችን መግለጽ እንችላለን። ነገር ግን እነኚህ ብቻ አይደለም። we have a lot more expressions to come ብዙ አማራጮች ደግሞ አሉና አሁን እስኪ አንዳንዶችን የተወሰኑ ላሳያችሁ። like የሚለውን ቃል በመጠቀም ምርጫችን ልንገልጽ እንችላለን። like ብለን እንወስዳለን። ከዛ ደግሞ better than የሚለውን መጠቀም እንችላለን። ለምሳሌ I like Samsung better than LG TV እኔ ከLG TV ይልቅ የተሻለ ሳምሰንግ ወዳለሁ። ተመልከቱ I like Samsung
better than LG TV. I like Samsung better than LG TV. Alright, የናንተስ ምርጫ ምንድነው? LG TV ነው የሚሻላችሁ ሳምሰንግ ነው የምትመርጡ? እስኪ አሁን ኮሜንት ሴክሽን ላይ አስቀምጡልኝ። I like የትኛው ትመርጣላችሁ? better than which one? ከየትኛው በተሻለ? ኮሜንት ሴክሽን ላይ እሱን እጠብቃለሁ። I like reading better than watching TV. ይሄ ደግሞ ሌላኛው አማራጭ ነው። I like reading books better than watching TV. ቴሌቪዥን ከምመለከተው መጽሐፍ ማንበብ ይሻለኛል። I like ብላችሁ ተመልከቱ። ላይክ መውደድ ነው። የምትፈልጉትን ነገር እየመረጣችሁ ነው። ከዛ በኋላ በንጽጽር ስታስቀምጡት በውድድር better than የሚለውን እናስቀምጣለን። better than I like coffee better than tea. ከቡና ይልቅ ሻይ ይሻለኛል እያልኩ ነው። which means I'm literally saying I prefer coffee to tea እንደማለት ነው። I prefer coffee to tea እያልኩ እየገለጽኩ ነው ማለት ነው። And the other one which is a little more, advanced and kind of polite expression is I would prefer. I would prefer ደግሞ ተመልከቱ። I prefer ከምትሉት I would prefer እያላችሁ ብትገልጹ የተሻለ politeness ይኖረዋል። ስለዚህ I prefer this ከምትለኝ I would prefer this ካል your expression really becomes more soft and polite ማለት ነው። በጣም በትህትና የተሞላ አገላለጽ መሆን ይችላችኋል። በነገራችሁ ላይ በትህትና መናገር ያለ ትህትና መናገር በኋላ ላይ ሰውየው በሚሰጣችሁ መልስ ላይ በጣም ኔጌቲቭ ወይም ፖዚቲቭ ኢምፓክት ይኖረዋል። I would prefer go by taxi rather than take a bus. I would prefer to go by taxi. አያችሁ rather than ነው ከዛ ይልቁን እንደማለት ነው። I would prefer go by taxi rather than take a bus or take a taxi ማለት ይችላል። ኦኬ ስለዚህ በዚህ መንገድ እንደ አማራጭ ትወስዳላችሁ። And the other one is I would rather ይሻለኛል ማለት አይደለም። ቀጥታ ትርጉሙ I would rather ካላችሁ ይሻለኛል እንደማለት እኮ ነው። So I would rather go to the US. I would rather go to the US than Canada. አሜሪካ ቤት ይሻለኛል ካናዳ ከሚሄደው ማለት ትችላላችሁ። Alright, so እናንተ አሁን ዱባይ አለች። ዱባይ ኤሚሬት ኦኬ ኖርዌይ አለ። ሶ ከኖርዌይ እና ከዱባይ የትኛውን ትመርጣላችሁ? ኖርዌይ ከመሄድ ዱባይ ከመሄድ የቱን ትመርጣላችሁ? ሶ አይ ውድ ራዘር ብላችሁ ጎ እንትን ዛን እንደዚህ ብላችሁ ኮሜንት ሴክሽን ላይ እስኪ አስቀምጡልኝ። መልሱን አሁን አስቀምጡልኝ። ለእያንዳንዳችሁ እዛ ላይ ሮንግ ከሆነ ኮሬክሽን እሰጥበታለሁ፣ ትክክል ከሆነ ደግሞ ያው ብራቮ ትባላላችሁ ማለት ነው። ኮሜንት ሴክሽን ላይ አስቀምጡልኝ። Alright, so የኔን ምሳሌ ልስጣችሁ። I would rather drink water than beer. ከቢራ ይልቅ ውሃ ብጠጣ ይሻለኛል። I would rather drink than beer. ከቢራ ይልቅ ውሃ ብጠጣ ይሻለኛል ነው። I would rather stay in than go out. አይ ከመውጣ ከመሄደው እዚሁ ብቆይ ይሻለኛል። I would rather stay in than go out. ከመውጣው እዚሁ ብቆይ ይሻለኛል። ይሄም ሌላ ተጨማሪ አማራጭ ነው። በዚህ መንገድ መግለጽ የምትችሏቸው ኤክስፕሬሽንስ ናቸው። Right? So and the next one I would sooner. እቺን አባባል ምናልባት ብዙ ሰው ይጠቀማል ብዬ አላስብም። So እስኪ ተመልከቱት እዚህ ጋር I would sooner skip dinner than eat fast food. ተመልከቱ። I would sooner skip dinner than eat fast food. እንደው የፈጠን ያሉ ምግቦች እነዚህ ትኩስ ምግቦችን ከመመገበው ራት ባልበላ ቢቀርብኝ ይሻላል አይነት ነገር እያለ ምርጫ እየሰጠ ነው። I would sooner ስለዚህ I would ካላችሁ በኋላ I would sooner የተለመደ ነው። I would sooner ሚሻሉን እየመረጣችሁ ነው። skip dinner skip መተው ነው አይደል? so skip dinner than eat fast food. ፋስት ፉድ ከምበላው ራት ባልበላ ቢቀርብኝ ይሻላል። ያ ማለት ፋስት ፉድ ሰርቭ ተደርጓል ቀርቦልኛል ማለት ነው። I would sooner ብላችሁ ይሄን መጠቀም ትችላላችሁ ማለት ነው። But of course here we've got another more different expression which are quite to be soft expressions. soft የሆነ ኤክስፕሬሽኖች ፕሪፈረንስ ካለን እንደው ያልተካበደ ምርጫ አይነት ነገር ካለን we can use the following expressions. የትም እንዳትሄዱ አብራችሁ ታግዛችሁ ቆዩ። እሺ ለምሳሌ I tend የሚለውን መጠቀም ትችላላችሁ። tend የሚለው I tend to ብላችሁ መጠቀም ትችላላችሁ። I tend to prefer እንደማለት ነው። I tend to prefer vibrant places. ሞቅ ያሉ ቦታዎች ይመቹኛል። I tend to prefer energetic person. ሞቅ ያለ ኤነርጂ ያለው ሰው መርጣለሁ እያልኩ ነው። I tend to prefer ነው። tend to prefer የሚለውን ተመልከቱ። ኤዲተር ስክሪኑን አንደርላይን ያደርግላችኋል፣ ያሰምርበታል። ኦኬ በጣም አሪፍ። and the other one I am more into. አሁን እዚህ ጋር I'm into ብዬ ነግራችኋለሁ። I am more የሚለውን ተመልከቱ። more into ብላችሁ ምርጫ መግለጽ ትችላላችሁ ማለት ነው። I am more into movies than music. ከሙዚቃ ይልቅ ፊልም ይሻለኛል። ሚሻላችሁ ነገር መጀመሪያ ነው የምታመጡት በነገራችሁ ላይ። Okay, I'm not a big fan of አይ ብዙ አይመቸኝም። I'm not a big fan of family movies. የቤተሰብ ፊልም ብዙ አይመቸኝም። I'm not a big fan of family movies. ይሄን መጠቀም ትችላላችሁ እንደ አማራጭ ማለት ነው። Okay?
And what really comes next is like I don't really like, I don't like, and I don't really like are a bit different. They have, slight differences here. Slight difference ይኖራቸዋል። ምን ማለት ነው? When the sentence is actually having the word like, really, it's just magnifying itself, right? Really የሚለው የሆነ ጎላ የሚያደርግ ስሜት አለ አይደል? ጫን ያደርጋል ማለት። So I'm not a big fan of family movies, or I don't really like spicy food. Spicy food ታውቃለህ? Spicy food የሚያቃጥል በርበሬያማ ምግብ አልወድም ነው። I don't really like spicy food ቢለውን መጠቀም ትችላላችሁ። All right, this is just for only soft preference. How about for strong preference? ጠንካራ ምርጫ ከሆነስ አይ ነገር አይመቸኝ እንደዚህ አይነት ነገር ስትሉ ጠንከር ለማድረግ I absolutely love የምትወዱትም ከሆነ እንደዛው I love it ወይም I like it ከምትለው I absolutely love it. I absolutely love የሚለውን ብትጠቀም የተሻለ ይሆናል። ኦኬ I absolutely love Ethiopian culture. የኢትዮጵያ ባህል በጣም ነው የሚመቸኝ። I absolutely love ብላችሁ መጠቀም ትችላላችሁ። or I can't stand ይሄ ደግሞ if that's actually very strong like በጣም የምትወዱት ነገር ከሆነ I can't stand የሚለውን መጠቀም ትችላላችሁ። ኦኬ ስለዚህ በጣም የማትወዱትን ነገር ለመግለጽ ስትፈልጉ I can't stand ትላላችሁ። strong የሆነ ለምሳሌ እኔ ጫጫታ ቦታ አልወድም። I can't stand noisy places. I can't stand noisy places. እነኚህን እንደ አማራጭ መጠቀም ትችላላችሁ። አሁን ዛሬ በምርጫ ደረጃ የሰጧችሁ ምንድነው? እናንተ የምትወዱትን ነገር prefer የምታደርጉትን ነገር ለመግለጽ የምትጠቀሟቸው ቃላቶች በተለይ ብዙ ጊዜ native speakers የሚናገሯቸው ናቸውና እነኚህን ከያዛችሁ your speech is just becoming breathtaking. በጣም የሚገርም ንግግር ነው ማድረግ የምትችሉት። ሞር ደግሞ አሁን አረፍተ ነገር አያይዘን ታዲያ እንዴት ነው ረጅም አድርገን የምናወራው ነው ጥያቄው። So if you want to speak quite for a while, for a long time, well, reason መጨመር ይጠበቅባቸዋል። Okay, I don't like noise places just because I would love to read books and when I meditate and kind of think about myself ስለ ራሴ ማሰብ ፈልጋለሁ ወይንም ደግሞ ምናምን ያላወራ እችላለሁ። ስለዚህ በምትችሉት መጠን ሪዝን ማስቀመጥ አልወድም ለምትሉት ነገር ወይን እመርጣለሁ ይሄን አልመርጥም እያላችሁ ለምትሉት ነገር ሪዝን አውት ማድረግ ጀምሩ። ሪዝን ምክንያት ማቅረብ ጀምሩ። የመጀመሪያው ነገር እሱ ነው። ሪዝን ስታቀርቡ የተሻለ ሎጂካሊ ሐሳባችሁ አሳማኝ እየሆነ ይመጣል ማለት ነው። ሰውን ኮንቪንስ ማድረግ ትጀምራላችሁ። so ይሄን እመርጣለሁ ይሄን አልመርጥም ካላችሁ በኋላ ምክንያት ማስቀመጥ ልመዱ። all right, so what do you prefer? This is just real life example, okay? Real life example ነው የምሰጣችሁ አሁን። What do you prefer? This is just a question for you. Do you prefer watching movies or do you really prefer reading different books? መጽሐፍ ማንበብ ነው የምትፈልጉ ፊልም ማየት ነው የምትፈልጉ? So I prefer ብላችሁ አስቀምጡልኝ እና reason ደግሞ አስቀምጡልኝ comment section ላይ reasonአችሁን አስቀምጡልኝ። በዚህ መንገድ ቀጣይ comment የሚሰጥ ካለ አብሬ ያላችኋለሁ። Thank you so much አብራችሁ ስለነበራችሁ በጣም አመሰግናለሁ። If you are actually newly joining person for this YouTube channel, consider subscription. Thanks a lot. I'll see you another time. Bye bye.